ዛሬ ብዙ ሰዎች እነግራችኋለሁ በኑሯችሁ በህይወታችሁ በምትሰሙት ወንጌል በእናንተ ህይወት ከመሆነው ነገር የተነሳ እግዚአብሔር ይመሰገንበታል። እግዚአብሔር ይመሰገንበታል። አንድ ሰው ጮሆ በኔ ህይወት በኔ ኑሮ በኔ አለማመድ በኔ መውጣት መግባት እግዚአብሔር ይመሰገንበታል። አሜን። በገንዘባችሁ ለእግዚአብሔር ይመሰገንበታል። በሰጣችሁ ከፍታ እግዚአብሔር በሚያደርግላችሁ በህይወታችሁ በሆነው ነገር ሁሉ እሱ ይመሰገንበታል። በውጭ ዓለም የምትኖሩ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በጀርመን፣ በእንግሊዝ፣ ስዊድን፣ በኖርዌይ፣ በጣሊያን፣ በቤልጅየም፣ በካናዳ፣ በሳውዝ አፍሪካ እንዲሁም በጣሊያን፣ በግብጽ፣ በኤርትራ፣ በአስመራ፣ በሮም የምትኖሩ፣ በዱባይ የምትኖሩ፣ በጆርዳን የምትኖሩ፣ በቤሩት የምትኖሩ፣ በግብጽ የምትኖሩ በጌታ በኢየሱስ ክርስቶስ ደም ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርጋችኋል። ወንድሞች እግዚአብሔር ያደርጋችኋል። አባቶች ለእግዚአብሔር የክብሩ የምስጋና ምክንያት፣ እናቶች እግዚአብሔር ለክብሩ የምስጋና ምክንያት ያደርግሻል። አንድ ሰው ለኔ ነው ያለ ጮሆ አሜን ይበላ። ሁሉም ሰው ያውጅልኝ። ይህን ቲቪ ቻናል እያያችሁ ያላችሁ ወንድሞች እህቶች ለክብሩ የምስጋና ምክንያት እግዚአብሔር ያደርገኛል ጻፉልኝ። እግዚአብሔር ለክብሩ የምስጋና ምክንያት እህቴ፣ ወንድሞች፣ አባቶች፣ እናቶች በተለያየ ዓለም ዙሪያ ሆናችሁ ይህን ቲቪ የምትመለከቱ ሰዎች ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርገኛል እያላችሁ ጻፉ። እነግራችኋለሁ፣ የምስጋና ምክንያት ትሆናላችሁ። ለእግዚአብሔር የክብሩ የምስጋና ምክንያት ትሆኛለች። ለእግዚአብሔር የክብሩ የምስጋና ምክንያት አባቴ ትሆናለህ። አንድ ሰው ለእኔ ነው ያለ አሜን፣ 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 አሜን። ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየኝ ዘንድ የኃይሉን ታላቅነት ያሳየኝ ዘንድ እግዚአብሔር በመንፈስ አስነስቶኛል እያለ አንድ ሰው አሜን፣ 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 አሜን እያለ ይቀበላል። ሰላም ሰላም፣ በጌታ የተወደዳችሁ ውድ የጌታ ቤተሰቦች በያላችሁበት ስፍራ ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ስፍራ ለእናንተም እንዲሁም ደግሞ ለልጆቻችሁ ለትዳራችሁ የእናንተ ለሆኑ ቤተሰቦች በኢትዮጵያም ከኢትዮጵያም ውጪ ለሚኖሩ የእናንተ ለሆኑ ቤተሰቦች እና የእናንተ ለሆኑ ልጆቻችሁ ጸጋውም ሰላሙም ይብዛላችሁ። እኔ ወንድማችሁ ፕሮፌት ምንተስኖት ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ዛሬ አንድ የሚያስደንቅ የሚያስገርም የመልካም ምስራች ላበስርላችሁ እና ደስ የሚያሰኝ ነገር ልነግራችሁ በፊታችሁ መጥቻለሁ። ጌታ ብቻውን ብርቱ ጌታ ነው። ሃሌሉያ። እንግዲህ እግዚአብሔር ወዶ ፈቅዶ ዛሬም ደግሞ በፊታችሁ በአንድነት እግዚአብሔርን እንድናመልክ እንድናመሰግንና የእግዚአብሔርን የልቡን ሐሳብ ማወቅ እንድንችል እግዚአብሔር መንፈስ ቅዱስ በልቤ በሞላውና ባከበደው መሰረት ያውን የእግዚአብሔርን ቃል ከእናንተ ጋር ሼር እንድናደርግና ስለ አንድ ጉዳይ ላሳስባችሁ በፊታችሁ ቀርብ ያለው እንግዲህ ይህን ሐሳብ ካወራኋችሁና ከተናገርኩ በኋላ የእግዚአብሔርን ቃል ከኔ ጋር አብረን ሼር እናደርጋለን። በዚህ ቃል መሰረት እጸልያለሁ። የብዙ ሰዎች ታሪክ፣ የብዙ ሰዎች ሕይወት፣ የብዙ ሰዎች እስራት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ደግሞ ባለጠግነት ያሳየን ዘንድ ከእርሱ ጋር በመንፈስ አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስቀመጠን ይልና ጸጋውም በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል። ስለዚህ እግዚአብሔር አብ በክርስቶስ ኢየሱስ ባደረገው ቸርነት የመጀመሪያው የጸጋውን ባለጠግነት ከሁሉ የሚበልጠውን ኃይሉን የኃይሉን ታላቅነት ሊያሳየን ዛሬም እኔን ዛሬም እናንተን ዛሬም የእናንተ የሆኑ ቤተሰቦች በተለያየ ስፍራ ሆነው ይህንን ፕሮግራም ለሚከታተሉ ሰዎች እግዚአብሔር ኃይሉን ሊያሳያችሁ አስነስቷችኋል። ክንዱን ሊያሳያችሁ፣ ክብሩን ሊያሳያችሁ እግዚአብሔር የማዳን ኃይሉን ክንዱን ጣቱን ታምራቱን ሊያሳያችሁ እግዚአብሔር ዛሬም በመንፈስ አስነስቷችኋል። ሃሌሉያ። የመንፈስ ነገር የሚገባው በመንፈስ ላለና በመንፈስ ለሚመላለስ ነው። ጌታ ብቻውን ብርቱ ጌታ ነው። ሃሌሉያ። ስለዚህ ሁላችሁም ከኔ ጋር ያውን ቃል አብረን እናነባለን። በዚህ ቃል መሰረት እጸልያለሁ። ከዚች ማይክሮ ሰከንድ ጀምሮ ከሁሉ የሚበልጠውን አሜን
የጸጋውን ባለ ጠግነት እግዚአብሔር ሊያሳይህ ሊያሳይሽ ሊያሳያችሁ በመንፈስ እግዚአብሔር ያስነሳችኋል፣ በኃይል ያስነሳችኋል፣ በጸጋ ያስነሳችኋል፣ በሞገስ ያስነሳችኋል፣ በእውቀት ያስነሳችኋል። ሃሌሉያ! አንድ ሰው ለኔ ነው ያለ ብቻ ጮሆ አሜን ሲል ይሁንለት። ክብር ይሁን ከሁሉ የሚበልጠውን የጸጋውን ባለ ጠግነት ያሳየኝ ዘንድ የኃይሉን ታላቅነት ያሳየኝ ዘንድ እግዚአብሔር በመንፈስ አስነስቶኛል እያለ አንድ ሰው አሜን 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 እያለ ይቀበላል። ዋው! ሃሌሉያ! እጁን ሊያሳይ ከሁሉ የሚበልጠውን አሜን የጠጋውን ባለጠግነት እግዚአብሔር አስነስቷል። ወንድሜ እግዚአብሔር በመንፈስ አስነስቷቸዋል። እናቴ እግዚአብሔር በመንፈስ አስነስቷል። አባቴ ዋሬቨር በየትኛውም ስራት ውስጥና በየትኛውም ጥያቄ ውስጥ ልትሆኑ ትችላላችሁ። እግዚአብሔር ግን ኃይሉን ሊያሳያችሁ ከሁሉ የሚበልጠውን የጸጋውን ባለጠግነት እግዚአብሔር ሊያሳይህ አስነስቷል። ካንተ የሚሆን ሳይሆን እግዚአብሔር ባደረገው በክርስቶስ ኢየሱስ ባደረገው ስራ የብርታቱን ጉልበት እግዚአብሔር ባንተ ሊያሳይ፣ የብርታቱን ጉልበት እግዚአብሔር በእኔ ሊያሳይ፣ የብርታቱን ጉልበት በትዳራችሁ፣ የብርታቱን ጉልበት በስራችሁ፣ የብርታቱን ጉልበት በጤንነታችሁ፣ የብርታቱን ጉልበት በመንፈሳዊ ሕይወት ሩጫችሁ፣ የብርታቱን ጉልበት በቢዝነስ ምዕራፍ ሩጫችሁ ላይ ሊያሳይ እግዚአብሔር አስነስቷችኋል። ለእኔ ነው ያለ አንድ ሰው ጮሆ አሜን ይበላ። ሃሌሉያ! የመጀመሪያው ልነግራችሁ የምወደው የእግዚአብሔርን ቃል ከመናገሬና ከማንበቤ በፊት በየትኛውም ዓለም ዙሪያ ሆናችሁ ይህንን ግሬስ ኦፍ ላይፍ ወርልድ ዋይድን ቲቪ የምትመለከቱ የጌታ ቤተሰቦች የትኛውም ስፍራ ሁን፣ ርቀት አይወስነውም፣ ውቅያኖስ አይገድበውም፣ ባህር አይከለክለውም፣ እጁ ረጅም ነው። ዛሬ እዚህ ስፍራ ላይ ሆኜ ያውን ቃል እየተናገርኩ ከታሰራችሁበት ነገር እግዚአብሔር ይፈታችኋል። ሃሌሉያ! ከተያዛችሁበት ነገር እግዚአብሔር ይፈታችኋል። ከተጠመዳችሁበትና ተይዛችሁ ካላችሁበት ነገር እግዚአብሔር ይፈታችኋል። አንድ ሰው ለኔ ነው ያለ ብቻ አሜን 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 አሜን። ሃሌሉያ! ስለዚህ ምንድን ነው ልነግራችሁ የምወደው? በውጭ ዓለም የምትኖሩ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በጀርመን፣ በእንግሊዝ፣ በስዊድን፣ በኖርዌይ፣ በጣሊያን፣ በቤልጅየም፣ በካናዳ፣ በሳውዝ አፍሪካ እንዲሁም በጣሊያን፣ በግብፅ፣ በኤርትራ፣ በአስመራ፣ በሮም የምትኖሩ፣ በዱባይ የምትኖሩ፣ በጆርዳን የምትኖሩ፣ በቤሩት የምትኖሩ፣ በግብፅ የምትኖሩ በጌታ በኢየሱስ ክርስቶስ ደም አንድ ነገር ልላችሁ እወዳለሁ። ወደዚህ ስፍራ ለመምጣት እየፈለጋችሁ መምጣትን የፈራችሁ መዝሙረኛው ዳዊት እንዲህ ብሎ አለ፣ እግዚአብሔርን የሚፈልግ ልብ ደስ ይበለዋል፣ ከመልካም ነገር አንዳች እንኳን አይጎልበትም አለ። ስለዚህ ከመልካም ነገር የማያጣው ከበጎ ነገር አንዳች የማይጎልበት ማን ነው? እግዚአብሔርን የፈለገ ትውልድ፣ እግዚአብሔርን የፈለገ ሕዝብ፣ እግዚአብሔርን የተራበ ሕዝብ፣ ወደ እግዚአብሔር የተጠጋ ሕዝብ ከበጎ ነገር ከመልካም ነገር አንዳች እንኳን አይጎልበትም። ለዚያ ነው ንጉሥ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ስለዚህ ወደ እግዚአብሔር እንዳትመጡ ከበጎ ነገር እንዳይጎልባችሁ የሚያስፈልገው ወደ እግዚአብሔር መቅረብ፣ እግዚአብሔርን መፈለግ፣ እግዚአብሔርን መራብ፣ እግዚአብሔርን መጠማት ነው። ሃሌሉያ! ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ለታረደው በግ ይሁን። ሃሌሉያ! ስለዚህ እግዚአብሔርን ከፈለጋችሁ፣ እግዚአብሔርን ከተጠማችሁ፣ ወደ እግዚአብሔር ከቀረባችሁ፣ ቃሉን ለመስማት ወደ ቤቱ ከመጣችሁ ከመልካም ነገር በሕይወታችሁ አንዳች አይጎልባችሁም። አሜን! አንዳች አያንስባችሁም። ስለዚህ ለመምጣት እየፈለጋችሁ የፈራችሁ ሰዎች ሁላችሁም በዚህ ስፍራ በሚሰራው በእግዚአብሔር ጸጋ የእግዚአብሔር የልቡን ሐሳብ በሕይወታችሁ ለማወቅ የምትሹና ጥማትና ረሃብ ያላችሁ ሰዎች አንድ ነገር ልነግራችሁ እወዳለሁ። ሀገራችን ሰላም ናት። መታችሁ ይህን የእግዚአብሔርን ጸጋ በነፃነት መካፈል እንደምትችሉና ከኔ ጋር አብራችሁ የእግዚአብሔርን ሐሳብ የልቡን ሐሳብ ማወቅ ከእግዚአብሔር ምሪትን መቀበል፣ ሁለተኛ ከተያዛችሁበት ነገር ሁሉ መታችሁ ነፃ መውጣት እንደምትችሉ ልጋብዛችሁ እወዳለሁ። በአሜሪካም በጀርመንም በካናዳም በሳውዝ አፍሪካ በደቡብ አፍሪካ በዱባይ በቤሩት በየትኛውም ከተማ በሮም በአውስትራሊያ በቤልጅየም በጣሊያን በኖርዌይ በእንግሊዝ ሃሌሉያ በግብፅ በኤርትራ በአስመራ በአዲስ አበባም በተለያየ በሐረር በድሬዳዋ በአማራም ክልል እንዲሁም በጎንደር በጅማ በአሳሳ በባሌ በሞያሌ
የትኛውም ከተማ ስም የጠራው ያልጠራው በውጭ ማለም የምትኖሩ በአገር ውስጥም ያላችሁ ወዳጆች በማስቀምጥላችሁ ስልክ ቁጥር አድሬስ በመደወል መታችሁ ከኛ ጋር አብራችሁ መጸለይ እንደምትችሉና ሌላው በውጭው ዓለም የምትኖሩ ወዳጆች እናቶች እህቶች ወንድሞች ወደ ሻሸመኔ ለመምጣት የምትፈሩ ሰዎች አንዳች ምንም ነገር የሚያስጨንቅና የሚያሸብር ነገር የለም። ሌላው ከአሜሪካ ከተለያየ ከተማ ካናዳም ይሁን ከየትኛውም ስፍራ ለመምጣት የምትፈልጉ ሰዎች ከመምጣታችሁ በፊት እኛ ጋር በመደወል ፕሮግራም በማስያዝ ከአዲስ አበባ ድረስ ተቀብሏችሁ እስከ ሻሸመኔ ድረስ የሚያመጣችሁ የቤተ ክርስቲያን ሰርቪስ የሚሰጥ መኪና በነፃ የሚያደርሳችሁ እንዳለ፣ ሁለተኛው ከኔ ጋር ቀጥታ መገናኘት እንደምትችሉ ላሳውቃችሁ እወዳለሁ። አገር ውስጥም ያላችሁ ሰዎች እንዲሁም ደግሞ በምታዩ ስልክ ቁጥር በሚቀመጠው ስልክ ቁጥር አድሬስ በመደወል ከኛ አገልጋዮች ጋር ኮንታክት በማድረግ አድራሻውን ይጠቁማችኋል። ነፃ የመኪና ሰርቪስ ወደምትንቀሳቀሱበት ስፍራ እንደሚያደርሳችሁና ያለውን ነገር በአግባቡ ተቀብሎ እንደሚልካችሁ ላሳስባችሁ እወዳለሁ። ወደዚህ ስፍራ መጣችሁ የእግዚአብሔርን ነገር ለመካፈል የምትሹ ሰዎች ደውሉ። ከኔ ጋር ቀጥታ በመገናኘት ወደዚህ ስፍራ በመምጣት የእግዚአብሔርን ነገር እንድትካፈሉና እግዚአብሔር በሕይወታችሁ ካየው ከመልካም ነገር እንድትቋደሱ በረከትን፣ ኃይልን፣ ጸጋን፣ ሞገስን፣ እውቀትን ሁሉን ሼር እንድታደርጉ በጌታ ፍቅር አሳስባችኋለሁ። በውጭ ዓለም የምትኖሩ ቅዱሳን ወዳጆች ለመምጣት የምትፈልጉ ሰዎች እስከ አዲስ አበባ ኤርፖርት ድረስ የእኛ ቤተ ክርስቲያን የመኪና ሰርቪስ ተቀብሏችሁ እስከምትፈልጉበት ቀን ድረስ ከኛ ጋር ከኔ ጋር አብራችሁ ጸልያችሁ በነፃነት ተካፍላችሁ መሄድ እንደምትችሉ በጌታ ፍቅር አሳስባችኋለሁ። በመኪና ትራንስፖርት የቤተ ክርስቲያን ሰርቪስ በነፃ ከአዲስ አበባ ኤርፖርት ተቀብሏችሁ ወደ ቤተ ክርስቲያኒቷ እንደሚያመጣችሁ ላሳስባችሁ እወዳለሁ። ሌላው ከአዲስ አበባ ፕሌን አለ። የፕሌን ትኬት እኛ እናመቻችላችኋለን በመምጣት ከሐዋሳ ደግሞ ቀጥታ ወደ ሻሸመኔ የቸርችቷ የቤተ ክርስቲያኒቷ ሰርቪስ እንዲሁ በነፃ አገልግሎት የሚሰጥ መኪና እንዳለና እኛው ተቀብለን እኛው እንደምንሸኛችሁ ላሳስባችሁ እወዳለሁ። ክብር ለወደደን ይሁን። እንዲሁም በአገር ውስጥ የምትኖሩ ወንድሞች በመደወል የእኛ አገልጋዮች ተቀብለው አስተናግዷችሁ የእግዚአብሔርን የልቡን ሀሳብ ሌላው ፍቃዱን አውቃችሁ ከተያዛችሁበት ነገር ነፃ ወጥታችሁ ኃይል አግኝታችሁ መመለስ እንደምትችሉ የምታርፉበትን ደግሞ ቦታ እንዲሁ መኝታ ነፃ እንዲሁ የምታርፉበትን ስፍራ እንደምናዘጋጅላችሁ በጌታ ፍቅር አሳስባችኋለሁ። ገስታውስ አለ እያላችሁ ለምደውሉ ሰዎች አዎ ገስታውስ አለን፣ ነገር ግን ክፍያ የለም። የሰው ልጅ ሊያደርግ የወደደውንና ልቡ የመላውን ማድረግ ይችላል። ክፍያ የለው አለን። አዎ ከኔ ጋር አብራችሁ መጸለይ እንደምትችሉ ከህዝቡ ጋር ተቀላቅላችሁ ጌታን ማምለክ በነፃነት እንደምትችሉ አሳስባችኋለሁ። ጸጋውም ሰላሙም ይብዛላችሁ። አሁን ደግሞ ያውን ቃል ከኔ ጋር ጥቂት ደቂቃ ካነበብን በኋላ በዚህ ቃል መሰረት እጸልያለሁ። ጌታ ብቻውን ግርቱ ጌታ ነው። ሁሉም ሰው ከኔ ጋር ያውን ቃል አውጥቶ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ያለውን ቃል ሁሉም ሰው ከኔ ጋር አውጥቶ እንዲያነብ እፈልጋለሁ። ይህን መጽሐፍ ቅዱስ አውጥታችሁ ከኔ ጋር እያነበባችሁ ይህን ቃል እየተናገርኩ የብዙ ሰዎች አይን ይከፈታል። ይህን ቃል እየተናገርኩ የብዙ ሰዎች ጤንነታቸው፣ ሰላማቸው ይመለሳል። ይህን ቃል እየተናገርኩ የብዙ ሰዎች እስራታቸው ይፈታል። ይህን ቃል እየተናገርኩ ብዙ ሰዎች ኃይል ያገኛቸዋል። ይህን ቃል እየተናገርኩ በብዙ ሰዎች ሕይወት ላይ ጠላት ያስቀመጠውን ክፉ ኃይል፣ ጠላት ያስቀመጠውን በሽታ፣ ጠላት ያስቀመጠውን የትኛውንም የተጣለባችሁንና ያለበሳችሁን ካባ እግዚአብሔር ከላያችሁ በዚህ ቃል መሰረት ያወልቀዋል። አንድ ሰው ጮሆ ለእኔ ነው ያለ አሜን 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 አሜን። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ይህን ቲቪ ቻናል የምትመለከቱ እንዲሁም በፌስቡክ በዩቱብ ቻናል ሆናችሁ እያያችሁ ያላችሁ ቅዱሳን ወዳጆች ከኔ ጋር አብራችሁ በመጸለይ የሚጫነውን መልእክት ሼር በማድረግ እየተባበራችሁ ያላችሁ የእግዚአብሔርን ስራ አብራችሁ የምትሰሩ ሰዎች ዋጋችሁንና ብድራታችሁን እግዚአብሔር ይከፍላችኋል። ክብር ለወደደን ይሁን። ሃሌሉያ። ለዚህ ሁሉም ሰው አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ያለውን ቃል ከኔ ጋር አውጥታችሁ ታነባላችሁ ማለት ነው። የመልእክት ሐሳብ ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርግሃል በሚል እግዚአብሔር ያደርግሻል። የክብሩ የምስጋና ምክንያት ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርጋችኋል። ወንድሞች እግዚአብሔር ያደርጋችኋል። አባቶች ለእግዚአብሔር የክብሩ የምስጋና ምክንያት፣ እናቶች እግዚአብሔር ለክብሩ የምስጋና ምክንያት ያደርግሻል። አንድ ሰው ለእኔ ነው ያለ ጮሆ አሜን ይበላ። ሁሉም ሰው ያውጅልኝ። ይህን ቲቪ ቻናል እያያችሁ ያላችሁ ወንድሞች እህቶች ለክብሩ የምስጋና ምክንያት እግዚአብሔር ያደርገኛል ጻፉልኝ። እግዚአብሔር ለክብሩ የምስጋና ምክንያት እህቴ
ወንድሞች አባቶች እናቶች በተለያየ ዓለም ዙሪያ ሆናችሁ ኢን ቲቪ የምትመለከቱ ሰዎች ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርገኛል ያላችሁ ጻፉ። እነግራችኋለሁ የምስጋና ምክንያት ተሆናላችሁ። ለእግዚአብሔር የክብሩ የምስጋና ምክንያት ተሆኛለሽ። ለእግዚአብሔር የክብሩ የምስጋና ምክንያት አባቴ ተሆናለ። አንድ ሰው ለኔ ነው ያለ አሜን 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 ሃሌሉያ። ክብር ለወደደን ይሁን። ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርጋል። የክብሩ የምስጋና ምክንያት ያደርግሻል፣ ያደርጋችኋል፣ ልጆቻችሁን ያደርጋችኋል። በጌታ በኢየሱስም ትዳራችሁን ቤተሰቦቻችሁን እግዚአብሔር ለክብሩ የምስጋና ምክንያት ያደርግሻል። ሃሌሉያ ጌታ ይባረክ። ስለዚህ ይህ የሐዋርያው የቅዱስ ጳውሎስ መልእክት ነው፣ ለተሰሎንቄ ሰዎች የጻፈው መልእክት ነው። ያሁን የከበረውን ቃል ለጌታ ክብር አነብና በዚህ ቃል መሰረት ለብዙ ሰዎች ይጸልያለሁ። ሁላችሁም ተዘጋጁልኝ፣ ውሃችሁም ዘይታችሁንም አዘጋጁ። የብዙ ሰዎችን ታሪክ እግዚአብሔር አሁን ይቀይራል። ከተያዛችሁበት ነገር ነፃ እያወጣ ለእግዚአብሔር ለክብሩ የምስጋና ምክንያት ትሆናለህ። አንድ ሰው ለእኔ ይሁን ያለ አሜን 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 እያለ ይጻፍልኝ። ለሌሎች እንዲደርስ ሼር እያረጋችሁ ኮፒሊንግ እያረጋችሁ ይህ ፕሮግራም ብዙ ሰዎች እንዲደርሳቸውና የእግዚአብሔርን መንግስት አብራችሁ ሰራተኞች እንድትሆኑ አሳስባችኋለሁ። ያሁን የከበረውን ቃል ለጌታ ክብር ከኔ ጋር አብረን እናነባለን። ክብር ለወደደን ይሁን። እንዲህ ይላል፣ ጳውሎስና ሲልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላምም ለእናንተ ይሁን ይላል። ጸጋም ሰላም ለእናንተ ይሁን። ቁጥር 2-3 በጸሎታችን ጊዜ ስለ እናንተ ስናሳስብ ይላል። በምናችን ጊዜ? በጸሎታችን ጊዜ ስለ እናንተ ስናሳስብ። ዋው! ስለዚህ ጳውሎስ ሐዋርያ ሥራ ምዕራፍ 17 ላይ ወደ ተሰሎንቄ ገብቶ ሲያልፍ ድንገት ወደዚያች ከተማ እንደገባና በተሰሎንቄ ገብቶ ኢየሱስን እንደሰበከ የእግዚአብሔርን አዳኝነትና አምላክነት እንደመሰከረ ይናገርና ከመሰከረውና ከተናገረው ደግሞ በኋላ በዚህ በተሰሎንቄ ሰዎች መልእክት ላይ ሲናገር የሚናገረው በተሰሎንቄ ስላሉ ቅዱሳን ትዝ ሲለኝ ሳስብ እያለ ጳውሎስ ለእግዚአብሔር የክብሩ የምስጋና ምክንያት እንደሆኑ በምን በምን እንደሆኑ ጳውሎስ መልእክቱን ይነግራል ማለት ነው። ስለዚህ ጳውሎስ ሐዋርያ ሥራ ምዕራፍ 17 ቁጥር 1 ጀምሮ እናንተ ስታነቡት በሐዋርያ ሥራ ላይ የሰበከውንና ከጻፈ በኋላ ጳውሎስ ይህ መልእክት ገብቶ በተሰሎንቄ ባለች ከተማ ገብቶ ኢየሱስን ከመሰከረ ከሰበከ በኋላ በሕይወታቸው ስላየው ለውጥና በሕይወታቸው ስለሚሆነው ነገር እግዚአብሔርን ሊያመሰግንበት የቻለበትን ምክንያት በእነሱ ሕይወት ስላየው ፍሬ አስረግጦ እየጠቀሰ ጌታን ያመሰግንበታል። አሜን። ከዚህ በኋላ እነግራችኋለሁ፣ ጌታ የሚመሰገንባችሁ ሰዎች እግዚአብሔር ያደርጋችሁ። ተሰሎንቄ ያለች ቤተክርስቲያን የሶስት ሰንበት ቆይታ የተመሰረተች ቤተ ክርስቲያን ናት እና ጳውሎስ በሶስት ሰንበት ውስጥ ተሰሎንቄ የእግዚአብሔርን አዳኝነትና አምላክነት ሲመሰክር ብዙ የሚገፉና አጥፊዎች በሕይወቱ ተነስተው በዚያ የነበሩ ደግሞ ካሉ መካከል ምዕመናን እንደተባበሯቸውና እንደተቀበሏቸው ይናገርና ሌሎች ሊያጠፏቸው ሲፈልጉ ደግሞ ከተማውን ለቆ እንደወጣ ይናገርና ከወጣ በኋላ ግን ጳውሎስ በተሰሎንቄ ባለች ቤተ ክርስቲያን ላይ ስለሚያየው ነገር እግዚአብሔርን ያመሰግንበታል። ዛሬ ብዙ ሰዎች እነግራችኋለሁ፣ በኑሯችሁ በሕይወታችሁ በምትሰሙት ወንጌል በእናንተ ሕይወት ከሚሆነው ነገር የተነሳ እግዚአብሔር ይመሰገንበታል፣ እግዚአብሔር ይመሰገንበታል። አንድ ሰው ጮሆ በእኔ ሕይወት በእኔ ኑሮ በእኔ አለማመድ በእኔ መውጣት መግባት እግዚአብሔር ይመሰገንበታል። አሜን። በገንዘባችሁ ላይ እግዚአብሔር ይመሰገንበታል። በሰጣችሁ ከፍታ እግዚአብሔር በሚያደርግላችሁ በሕይወታችሁ በሆነው ነገር ሁሉ እሱ ይመሰገንበታል። ጌታ ይባረክ። እግዚአብሔር አብ በሕይወታችን በልጁ በኢየሱስ ክርስቶስ በኩል በእኛ የሚሰራው እሱ ሊመሰገንበት ነው። ገንዘብ ከሰጠን ሊመሰገንበት ነው። እውቀት ከሰጠን ሊመሰገንበት ነው። ከፍታን ከሰጠን ከሾመን ንጉሥ ካረገን እግዚአብሔር ሊመሰገንበት ነው። አሜን። እሱ የማይመሰገንበትን ነገር እግዚአብሔር በሕይወታችሁ አያደርገውም። ክብር ለወደደን ይሁን። ስለዚህ እንዲህ ይላል በጸሎታችን ጊዜ ስለ እናንተ ስናሳስብ፣ አንደኛ ትዝ ሲለኝ ይላል ወይም ሳስብ ወይም ደግሞ በእግዚአብሔር ፊት ይዤ ስቀርብ በእናንተ ሕይወት ያየሁት እግዚአብሔርን የማመሰግንበት ነገር አለኝ ብሎ
ሶስት ነጥቦችን ጳውሎስ በተሰሎንቄ ባለች ቤተክርስቲያን ላይ ስላየው ነገር እግዚአብሔርን ያመሰግንበታል። የመጀመሪያው በተሰሎንቄ ባለች ቤተክርስቲያን ጳውሎስ ያየው ምንድነው? ምንድነው ጳውሎስ ያየው? እንዲህ ይላል። የመጀመሪያው ስናሳስብ የእምነታችሁ ሥራ ይላቸዋል። ሃሌሉያ! የእምነታችሁ ምን ሥራ? ጌታ ብቻውን ብርቱ ጌታ ነው። አሜን። ስለዚህ በተሰሎንቄ ባለች ቤተክርስቲያን ላይ የመጀመሪያው ጳውሎስ እግዚአብሔርን ሊያመሰግንበት የቻለው ምንድነው? በተሰሎንቄ ባለች ቤተክርስቲያን ላይ እምነታቸው ሥራ ያለው፣ እምነታቸው በሥራ የተገለጠ ነው። እምነታቸው ሆኖ በመታየት የተገለጠ ነው። ጌታ ብቻውን ብርቱ ጌታ ነው። አሜን። ስለዚህ ቅዱሳን በሕይወታችሁ ዘመን ስትኖሩ እናምናለን ብላችሁ ካላችሁ እምነታችሁ በሥራ የተገለጠ ሊሆን ይገባል። ስለዚህ ለዚያ ነው ያን ጊዜ ነው እግዚአብሔር በእናንተ ሕይወት የሚመሰገነው። እግዚአብሔር በእናንተ ሀብት፣ በእናንተ ኑሮ ላይ፣ የኔ በምትሉት ነገር ላይ እግዚአብሔር የሚመሰገንበት። ስለዚህ በተሰሎንቄ ባለች ቤተክርስቲያን ጳውሎስ እግዚአብሔርን ሊያመሰግንበት የቻለው ምክንያት የመጀመሪያው በተሰሎንቄ ባለች ቤተክርስቲያን ላይ ባሉ ቅዱሳን ወይም ምዕመናን ላይ ምን አለ? እምነታቸው በሥራ የተገለጠ ነው። የእምነታችሁ ሥራ ብሎ ይላቸዋል። አሜን። እምነታችሁ በወሬ ሳይሆን፣ እምነታችሁ በንግግር ሳይሆን፣ እምነታችሁ በማስመሰል ሳይሆን በሥራ የተገለጠ በኢየሱስ ስም እንዲሆን ዛሬ እግዚአብሔር ባይዘዌ በእነዚህ በሶስት ነገሮች እግዚአብሔር ይባርካቸዋል። ሃሌሉያ አሜን። በሥራ የተገለጠ እምነት በኢየሱስ ስም ይኖራቸዋል። ሁለተኛው እንዲህ ይላል፣ የፍቅራችሁንም ድካም ይላቸዋል። ሃሌሉያ። ሌላው እግዚአብሔር ሊመሰገንበት የቻለው በተሰሎንቄ ባሉ ቅዱሳን መካከል ወይም ባሉ ምዕመናን ወይም ባለች ቤተክርስቲያን ላይ እግዚአብሔር ሊመሰገንበት የቻለው ጳውሎስ እግዚአብሔርን በእነሱ ሕይወት ባየው ነገር ሊያመሰግን የቻለው አንደኛ እምነታቸው በሥራ የተገለጠ ነው። ሁለተኛ ፍቅራቸው በብዙ ድካም የተሞላ ነው። ምን ማለት ነው? የሚወዳቸውን በመውደድ አይደለም፣ የሚጠቅማቸውን በመጥቀም አይደለም። በብዙ ድካም የተሞላ ነው። የሚጠላቸውን በመውደድ ነው፣ ለአንተ ዋጋ በመክፈል ነው፣ ከራሳቸው ይልቅ ስለሌላው በመኖር ነው። አሜን። በብዙ ድካም የተሞላ ነው ፍቅራቸው። የአሁን ዘመን አማኝ አንደኛ አምናለው ይላል እንጂ እምነቱ በሥራ የተገለጠ አይደለም። ሁለተኛው የሚወደውን በመውደድ ነው የሚኖረው። መልካም የሚያደርግለትን መልካም በማድረግ ነው የሚኖረው። እሱም ከጥቂቱ ከብዙዎች ጥቂቱ። በተሰሎንቄ ባለች ቤተ ክርስቲያን ላይ እግዚአብሔር የተመሰገነበት ሁለተኛው ምክንያት ፍቅራቸው በብዙ ድካም የተሞላ ነው። አሜን። የሚጠላቸውን በመውደድ ለሚደክመው ሰው ለማቅናት በመጣር ነው፣ የሌላውን ድካም በመሸከም ነው። ሃሌሉያ። አንድ ሰው ለኔ ይሁን ያለ አሜን ይበለኝ። ፍቅራችሁ እምነታችሁ በሥራ የተገለጠ ይሁን። ከዚች ማይክሮ ሰከንድ ጀምሮ ባርካችኋለሁ በጌታ በኢየሱስ ስም። ፍቅራችሁ በብዙ ድካም የተሞላ ይሁን። አሜን። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ለታረደው በግ ይሁን። ጌታ ይባረክ። ሶስተኛው ጳውሎስ እግዚአብሔርን ሊያመሰግን የቻለበት እንዲህ ይላል፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት ይላቸዋል። ሌላው በክርስቶስ ላይ ባላቸው ተስፋ፣ በተነገረላቸው ተስፋ፣ እግዚአብሔር በገባላቸው ነገር ይዘው የሚጸኑ ናቸው። የሚጸኑ የሚጠብቁ ናቸው። አንድ ወር እግዚአብሔር ተናገረኝ ብለው ሳይሆን ሲቀር የሚያጉረመርሙ አይደሉም። አንድ ዓመት ጠብቀው፣ የሆነ ወር ጠብቀው፣ የሆነ ሶስት ዓመት አምስት ዓመት ጠብቀው እግዚአብሔር አላረገልኝም ብለው እግዚአብሔር ላይ የማይገባን የስንፍናን ቃል የሚናገሩ አይደሉም። ሌላው ነቢያትን የሚያንቋሽሹ አይደሉም። የተላከን አገልጋይ የሚሰድቡ አይደሉም። ትላንት የተጠቀሙበትን አገልጋይ ለመጣል የሚጥሩ አይደሉም። አይታችኋል። እግዚአብሔር በገባላቸው ተስፋ ይዘው በመከራ ውስጥ የሚጸኑ ናቸው፣ የሚጠብቁ ናቸው። እግዚአብሔር በሕይወታቸው የነገራቸውን እስኪያረግ ድረስ ተስፋን ይዘው ምን የሚሉ ናቸው? በመጽናት የሚቆዩ ናቸው። ዛሬ እግዚአብሔር አንደኛ በሥራ በተገለጠ እምነት እግዚአብሔር ይባርካቸዋል። ሁለተኛው ፍቅራችሁ ከዚህ በኋላ በብዙ ድካም ዋጋ ባለው ፍቅር እግዚአብሔር ይባርካቸዋል። ሶስተኛ በምትሰሙት እግዚአብሔር ሊያደርግ በዘመናችሁ በሰጣችሁ ተስፋ የምትጸኑ ሰዎች እንድትሆኑ የመጽናትን እግዚአብሔር አቅም ይሰጣችኋል፣ ኃይል ይሰጣችኋል፣ ጉልበት ይሰጣችኋል፣ ጥንካሬን ይሰጣችኋል። አሜን። እግዚአብሔር ተናግሮኝ ነበር አላረገውም ብሎ የሚያለቅሱ አይደሉም። እግዚአብሔርን የሚያሙ አይደለም።
በነቢያት ላይ የሚያላግጡ አይደለም። እግዚአብሔር በቀባቸው ሰዎች ላይ የስንፍና ንግርት የሚናገሩ አይደሉም። ጌታ ብቻውን ብርቱ ጌታ ነው። ሃሌሉያ! ዛሬ በኢየሱስ ስም እግዚአብሔር በዚህ ይባርካቸዋል። አሜን አሜን። ስለዚህ ምን ይላል? መጽናት ይላል። የተስፋችሁን መጽናት በአምላካችን በጌታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት ምን እናረጋለን? እናመሰግናለን አለ። አሜን። ከዚህ በኋላ በእናንተ ህይወት በሚሆነው ከሚሆነው ነገር የተነሳ ሁል ጊዜ እግዚአብሔር ይመሰገንበታል። በትዳራችሁ እግዚአብሔር ይመሰገንበታል። በአገልግሎታችሁ እግዚአብሔር ይመሰገንበታል። በስራችሁ እግዚአብሔር ይመሰገንበታል። በገንዘባችሁ እግዚአብሔር ይመሰገንበታል። በተሰጣችሁ ስልጣን እግዚአብሔር ይመሰገንበታል። እግዚአብሔር በሰጣችሁ ነገር ላይ ማን እግዚአብሔር ይመሰገንበታል። ሃሌሉያ። አንዴ አይደለም ያለው ጳውሎስ፣ ሁል ጊዜ። ለምን? በተሰሎንቄ ባለች ቤተክርስቲያን ጳውሎስ ስለሚያየው ነገር ዘወትር እግዚአብሔርን ያመሰግንበታል፣ እግዚአብሔርን ከፍ ያደርግበታል። በእነሱ ህይወት ከሚሆነው ነገር የተነሳ የእግዚአብሔርን ታላቅነት ዘወትር በተሰሎንቄ ባሉ ቤተክርስቲያን ህይወት ያወድስበታል። አሜን። ከዚህ በኋላ የኔ በምትሉት ነገራችሁ ላይ እግዚአብሔር ይመሰገንበታል ሁል ጊዜ። አሜን። ሳናቋርጥ እያሰብናችሁ አለ በእናንተ ምክንያት እግዚአብሔርን እናመሰግናለን። አሜን። ስለዚህ በተሰጣችሁ ነገር እግዚአብሔር ምን ይሆንበታል? ይመሰገንበታል። እግዚአብሔር የሚመሰገንባችሁን ገንዘብ፣ እግዚአብሔር የሚመሰገንባችሁ ትዳር፣ እግዚአብሔር የሚመሰገንባችሁ ልጅ፣ እግዚአብሔር የሚመሰገንባችሁ ስልጣን፣ እግዚአብሔር የሚመሰገንባችሁ አገልግሎት፣ እግዚአብሔር የሚመሰገንባችሁን ከፍታ እግዚአብሔር ይሰጣችኋል። አንድ ሰው ለእኔ ይሁን ያለ ጮሆ አሜን ይበላ። ክብር ለወደደን ይሁን። ስለዚህ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 15 ላይ ያለውን ቃል እቺን ተናግሬ እንጨርሳለን፣ እንጸልያለን። ቁጥር 15 እንዲህ ይላል፣ ሁለተኛው ጳውሎስ በኤፌሶን በሚኖሩ ቅዱሳን መልእክት ከጻፈ በኋላ አሁንም እግዚአብሔርን ሊያመሰግን የቻለበትን ምክንያት ይነግራቸዋል። ኤፌሶን ምዕራፍ 1 ቁጥር 15 ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን ይላል፣ እኔ ደግሞ በእናንተ ዘንድ ስለሚሆን። ምን ስለሚሆን? በጌታ በኢየሱስ ስለማመንና። ዋው! ስለዚህ በኤፌሶን ባለው ቅዱሳን ደግሞ ምን አለ? አንደኛው በጌታ ላይ እምነት አላቸው። በያዙት አምላካቸው ላይ ምን አላቸው? እምነት አላቸው። በማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ይላል። አሜን። በኤፌሶን ባለች ቤተክርስቲያን ላይ ደግሞ ምን አለ? አንደኛው በያዙት ጌታ ላይ እምነት አላቸው። በያዙት ጌታ ላይ እምነት። ሁለተኛ ለቅዱሳን ምን አላቸው? ፍቅር አላቸው። ንጹህ ፍቅር አላቸው። እውነተኛ ፍቅር አላቸው። ሃሌሉያ። ሰምቼ ለቅዱሳን ስላላችሁ መውደድ ሰምቼ ስለናንተ እያመሰገኑ ስጸልይ ስለናንተ ማሳሰቤን አልተውም አለ ጳውሎስ። በኤፌሶን ባለች ቤተክርስቲያን ሁለተኛ በክርስቶስ ባላቸው እምነት ምክንያት እግዚአብሔር ይመሰገንበታል። ሁለተኛ ለቅዱሳን ስላላቸው ፍቅር እግዚአብሔር ምን ይሆንበታል? ይመሰገንበታል። ክብር ይሁን። ከዚህ በኋላ በኑሯችሁ፣ በገንዘባችሁ፣ በስራችሁ፣ በትዳራችሁ፣ በልጆቻችሁ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይመሰገንበታል። እግዚአብሔር ደስ ይሰኝበታል። እግዚአብሔር ይከበርበታል። አሜን። ሃሌሉያ። አሜን ይሁን ወይ? በስራ በተገለጠ እምነታችሁ፣ በብዙ ድካም በተሞላ ፍቅራችሁ፣ ሃሌሉያ፣ እግዚአብሔር ይመሰገንበታል። እግዚአብሔር ይመሰገንበታል። አሜን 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 አሜን። ክብር ለወደደን ይሁን። በተስፋ ባላችሁ በጌታ በጽናታችሁ ከዚህ በኋላ እግዚአብሔር ይመሰገንበታል። በቅዱሳን ዘንድ ስላላችሁ ፍቅር ከዚህ በኋላ እግዚአብሔር ይመሰገንበታል። ለኔ ነው ያለ አንድ ሰው ጮሆ አሜን ይበላ። ክብር ለወደደን ይሁን። ስለዚህ ለእግዚአብሔር የክብሩ የምስጋና ምክንያት እግዚአብሔር ያደርጋችኋል። ከዚህ በኋላ የኔ በምትሉት እግዚአብሔር በሰጣችሁ ነገር እግዚአብሔር ይመሰገንበታል። በዚህ በረከት በኢየሱስ ስም ባርካችኋል። ዘይትና ውሃውን ይዛችሁ ተዘጋጁልኝ። ይህን ዘይትና ውሃ ከመጸለይ በፊት በአሜሪካ፣ በሜሪላንድ፣ በሲያትል፣ በተለያየ ከተማ የምትኖሩ ቅዱሳን ወዳጆች፣ እንዲሁም ደግሞ በደቡብ አፍሪካ፣ በሳውዝ አፍሪካ ላላችሁ ወንድሞች ይህ ዘይት የምታዩት ዘይት በሳውዝም አፍሪካ እንዲሁም ደግሞ በአሜሪካ ምድር ዘይቱ እንደገባና ለ2000 ሰዎች
ዘይት ሁለት ሁለት ፍሬ በነጻ ዘይት እንደሚሰጣችሁ በጌታ ፍቅር ላሳስባችሁ ወዳለሁ። ይህን ዘይት ከመጸለይና ከመናገሬ በፊት ለሁሉም ሰው ሁለት ሁለት ፍሬ ዘይት በነጻ ለታመሙ ሰዎች፣ ወደዚህ ስፍራ መምጣት ለማይችሉና የመኖሪያ ፍቃድ ለሌላቸው ሰዎች ይህን ዘይት እንዲደርሳቸውና ከተያዙበት ነገር ነጻ እንዲወጡ አሁን በማስቀምጥላችሁ ስልክ ቁጥር በአሜሪካ ከአባታችን ከማርቆስ እንዲሁም ደግሞ ከእህታችን ከማርቲ በሜሪላንድ የምትኖሩ አሁን የሷን ስልክ ቁጥር በመናስቀምጥላችሁ በመደወል በሳውዝ አፍሪካ እንዲሁም በመናስቀምጥላችሁ ስልክ ቁጥር በመደወል በተለያየ ከተማ በደርባን በጆሃንስበርግ በፕሪቶሪያ በየትኛውም ስፍራ ሆናችሁ በሊምፖፖ በተለያየ በየትኛውም ከተማ ሆናችሁ ይህን ቲቪ ቻናል የምትመለከቱ ሰዎች በማስቀምጥላችሁ ስልክ ቁጥር አድሬስ በመደወል ይህን መጠቀምና በነጻ የጸጋው ተካፋይ እንድትሆኑ በጌታ ፍቅር ጋብዛችኋለሁ። ይህን ዘይትና ውሃ ሁላችሁም አዘጋጁልኝ። ከመጸለዬ በፊት አንድ ነገር ላሳስባችሁ ወዳለሁ። ባለፈው በሰራነውና በተናገርነው ማስታወቂያ መሰረት እንደምታዩት መድረኩ ሊወርቅ ሆኖ እንደሚገኝ ባለፈውም ነግረናችሁ ወደ 3 ሚሊዮን ከምናምን ለመስራት ይህን መድረክ እንደገና ለማስተካከል በብረት ከመድረኩ ከመጀመሪያው ስፍራ አንስቶ ወደፊት እስከ 9 ሜትር ድረስ በብረት ለማቆምና ለማስተካከል እንድትተባበሩና የእግዚአብሔርን ስራ ከኛ ጋር መስራት እንድትችሉ ዘንድ ዋጋ ላለው ነገርና ብል በማይበላው ስፍራ ገንዘባችሁን በዚያ እንድታኖሩና ከእግዚአብሔር ዋጋችሁን መቀበል የምትችሉበት ነገር ባሳሰብናችሁ መሰረት እንደምታዩት ይህ መድረክ ሊወርቅ ሆኖ ይገኛል። ምንጨቱ መሸከም ስላልቻለው መድረኩ ወደ ታች መጥቶ ይገኛል ማለት ነው። እንደምትመለከቱት መድረኩ ወደ ታች እየወረደብን ይገኛል። ይህን መድረክ ለማሰራት ወደ 3 ሚሊዮን ከምናምን ተጠይቀናል። ስለዚህ ባለፈው በሰራነው ማስታወቂያ መሰረት ወደ 1 ሚሊዮን 300 ሺህ ብር አካባቢ እግዚአብሔር የባረካቸው እናቶች፣ እህቶች እንዲሁም ምስኪን እህቶቻችን በቤሩት ያሉ፣ በዱባይ ያሉ፣ በአሜሪካ ያሉ እናታችን ፍሬ ህይወት ከአትላንታ እንዲሁም ደግሞ በካናዳ፣ በሳውዝ አፍሪካ፣ በደቡብ አፍሪካ ወንድማችን ኑጌ፣ ውድ ባለቤቱ ቻይና፣ እንዲሁም ደግሞ ቡርትካን፣ እንዲሁም ኤልያስ በኦሃዮ ኮሎምቦስ፣ እንደገናም ደግሞ በአሜሪካ ከተማ እንዲሁም ያለች እናታችን አስቴር፣ እንግዲህ እህታችን ሜሮን እግዚአብሔር ጸጋውን ሰላሙን ያብዛላችሁ። እናታችን ፍሬ ህይወት ከአትላንታ ቤትሽን፣ ዘርሽን፣ ትዳርሽን ከስዊድን እንዲሁም ደግሞ አባታችን አብርሃም እና እህታችን እንግዲህ የተወደደች ውዱ ባለቤቷ አባታችን አብርሃም እዛ ያለች በጀርመን መና፣ ወንድማችን እንግዲህ አክሊሉ እናታችን የአክሊሉ እናት በአሜሪካ የምትኖር እንግዲህ በረዱን መሰረት እግዚአብሔር በሰጣቸው አቅም ካላቸው ነገር ለእግዚአብሔር ቤት መንግስት እርሻ ዘርን ዘርተዋል። ይህን የዚህ ጸጋ ወዳጆች በአሜሪካ፣ በካናዳ፣ በጀርመን አባታችን ግርማ እህታችን እንግዲህ ደሃባ እግዚአብሔር ዘርሽን ዘላለምሽን ይባር ካናዳ ያለች እናታችን እንግዲህ ጸሁም አሜሪካ አባታችን ጋሽ ማርቆስ ውዱ ባለቤቷ እንግዲሁም ደግሞ እህታችን ሰላማዊት እንግዲህ አባታችን ደግሞ አዌ እግዚአብሔር ዘራችሁን ዘላለማችሁን ይባርክ። እምንወዳችሁ ቤተሰቦች አባታችን አወቀ እናታችን ሰላማዊት በጣም እንወዳችኋለን። በአሜሪካ ያላችሁ እንዲሁም ደግሞ የእናንተ ለሆኑ ቤተሰቦች በሰጣችሁትና በዘራችሁት መሰረት ወደ 1,900,000 ምናምን ሺህ አካባቢ አሁንም ለዚህ ስራ ይጎለናል ማለት ነው። እግዚአብሔር በረዳችሁ መጠን ወንድማችን ግርማ እንግዲህ አባታችን ግርማ ከካናዳ ወንድማችን ሚካኤል እንግዲህ አሱም እንዲሁ ከካናዳ እግዚአብሔር ዘርህን ዘላለምን ዘርህን ቤትን ህይወትን ኑሮን ይባርክ። እግዚአብሔር ያብዛችሁ ያስፋችሁ። እንግዲህ ይስሐቅ ልጁ ያዕቆብን በባረከው በረከት እባርካችኋለሁ። እንዲህ ብሎ ባረከው የአባቶች አምላክ እግዚአብሔር አለው ለብዙ አሕዛብ ለብዙ ህዝብ አባት እንድትሆን ያርግህ አለው። አሜን። ለብዙ ህዝብ እንድትሆኑ እግዚአብሔር ያርጋችሁ። ለብዙ አሕዛብ አባት፣ ለብዙ አሕዛብ ጥላ፣ ለብዙ ሰዎች፣ ለብዙ ህዝብ መሸሸጊያ እንድትሆኑ እግዚአብሔር ያርጋችሁ። ስለዚህ ወደ 1,900,000 አካባቢ ይጎለናል። ወንድማችን በጣም ሞድ ኑጌ
ንጉሴ እንግዲህ ዘሪ ዘላለም ውድ ባለቤት ቻይና በደው አፍሪካ ያለ ባለፈውም እንዲው እግዚአብሔር ያብዛ ያስፋ 100 ሺህ ብር አሁንም ድጋሚ ደግሞ ለጎደለው ነገር አሁንም ባለኝ አቅም ድጋሚ 100 ሺህ ብር ባለኝ ነገር ሁሉ እረዳለሁ ከጎናችሁ ሆናለሁ እግዚአብሔር ስራ የኔም ስራ ነው በማለት የረዳችሁ በዱባይ ሆናችሁ ያላችሁን ነገር በእግዚአብሔር መንግስት እርሻ ላይ በጀርመን በካናዳ በአውስትራሊያ በጣሊያን ያላችሁ ቅዱሳን ወዳጆች በሮም በግብጽ በኤርትራ እንዲሁም በኢትዮጵያም ክልል በአዲስ አበባ ሆናችሁ የረዳችሁ 1000 10000 100000 200000 300000 የረዳችሁ እግዚአብሔር ዘራችሁን የጠላት እንደጅ ያሶርስ በዘመናችሁ ሁሉ ክፉ አይንካችሁ አሁንም የእግዚአብሔርን ሥራ አብራችሁ ልትሰሩ በጌታ ፍቅር አሳስባችኋለሁ በደቡብ አፍሪካ ያላችሁ ወንድሞች በቻላችሁ ታቀም 50000 100000 70000 30000 ያገዛችሁ ያብዛችሁ ያስፋችሁ አሜን እባርካችኋለሁ በኢየሱስም እግዚአብሔር ታሪካችሁን ይቀይር እምትነኩት ነገር ሁሉ ለበረከት ይሁን ስለዚህ አሁንም እባርካችኋለሁ ስማችሁን ያልጠራው በአዲስ አበባ ያሉ ምስኪን እናታችን ባለፈው የረዳችሁን 500 10000 ብር 50000 ብር 1000 ብር 100 ብር 300 ብር በቻላችሁ ታቀም የረዳችሁንና ያገዛችሁን ወንድሞች ያብዛችሁ ያስፋችሁ የነካችሁት ለበረከት ይሁን የምትዘሩ ዘር በዘመናችሁ ላይ ብዙ ፍሬ ብዙ በረከት ብዙ ኃይል ብዙ ጸጋ ብዙ ሰላምን ይዞ ይመለስ አሁንም መርዳት የምትፈልጉ በመታዩት ስልክ ቁጥር አድሬስ ከኔ ጋር ኮንታክት በማድረግ በማስቀምጥላችሁ አካውንት በኢትዮጵያ ንግድ ባንክ በአዋሽ በብርሃን ባንክ በማስገባት ከኔ ጋር የላካችሁትን ስሊፕ በማስቀምጥላችሁ ስልክ ቁጥር አድሬስ በዋትስአፕ በቫይቨር በኢሞ በቴሌግራም በመላክ ከኔ ጋር አብረን መጸለይ እንደምንችል በጌታ ፍቅር አሳስባችኋለሁ። ሌላው እሚመጡ ቅዱሳን የታመመ ይዘው እሚመጡ ሰዎች መተኛ እንደሌላቸው አሳይቻችኋለሁ። ለነሱ ማረፊያ የሚሆን ፍራሽ አንድ ፍራሽ ባለፈው ሜትር ከ20 ነግሬያችኋለሁ 12000 አካባቢ ነው። ሜትር ከ50 ፍራሽ 18075 ብር አካባቢ ነው። አንድ ፍራሽ በመግዛት ሁለት 10 ፍራሽ 20 ፍራሽ 30 ፍራሽ በመግዛት የእግዚአብሔርን ሥራ ከኛ ጋር መስራት እንደምትችሉ ላበረታታችሁና ላሳስባችሁ እወዳለሁ። ጊዜ ሳትሰጡ ባላችሁ ነገር በእግዚአብሔር መንግስት እርሻ ላይ ዘራችሁን እንድትዘሩ እጋብዛችኋለሁ። መርዳት ለምትፈልጉ ሰዎች የምትልኩትን አካውንት ንግድ ባንክ የኢትዮጵያ ንግድ ባንክ አዋሽ ባንክና በብርሃን ባንክ አካውንት በማስገባት የላካችሁበትን ሪሲት ወደኔ በመላክ ከኔ ጋር አብረን መጸለይ ስትደውሉ ድንገት ስልክ ስለሚደራረብ ላናነሳ ይችላል ስሊፑን በመላክ ቮይስ በማስቀመጥ ደግሞ የምትልኩትን ቮይስ ቫይቨር ላይ ቴሌግራም ላይ ዋትስአፕ ላይ ኢሞ ላይ ቦተም ላይ በመላክ የምትልኩትን ቮይስ አዳምጣለሁ። መደወል ብቻ አይደለም ቮይስ ላኩልኝ ሐሳባችሁን ግለጡልኝ እኔ መልሼ ደውልላችኋለሁ። አብረን እንጸልያለን ባርካችኋለሁ። የሰማይ አምላክ ደግሞ ከሁሉ በላይ እሱ ይባርካችኋል። ሁላችሁም ዘይትና ውሃችሁን ይዛችሁ ከኔ ጋር በዚህ ዘይትና ውሃ ላይ እንጸልያለን። ክብር ለወደደን እና ለመረጠን ለናዝሬቱ ኢየሱስ ይሁን። ለዚህ መጽሐፍ የእግዚአብሔር ቃል ሲናገር በዘፍጥረት ምዕራፍ 1 ቁጥር 2 ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ ብርሃኑንም ደግሞ ከጨለማው ለየ ይላል። እግዚአብሔር ያላየው ጨለማ፣ ሐዘን፣ በሽታ፣ እርግማን፣ መካንነት፣ ጭንገፋ፣ ተስፋ መቁረጥ፣ ግራ መጋባት በኢየሱስ ደም ከዘራችሁ ይለይ፣ ከቤታችሁ ይለይ፣ ከትዳራችሁ ይለይ፣ ከልጆቻችሁ ይለይ። መርገም ከሕይወታችሁ ይሰበር። የነካችሁት ሁሉ ለበረከት ይሁን። መደነቅን በሕይወታችሁ ያርግ። ሸክም ከላያችሁ ይንከባለል። ስትጠጡት እርካታን ይስጣችሁ። ስትታጠቡ ከሰውነት ታጥቦ እንደሚሄድ እድፍ ውሃ ቆሻሻን እንደሚያስወግድ ያስጨነቃችሁ ያደከመ ያናወጠ ከሕይወታችሁ ይወገድ። ቀኙ ጉልበት ይሁን፣ ኃይል ያግኝ፣ ታሪካችሁ ይቀየር በኢየሱስ ደም። በዚህ ዘይት ላይ ጸልያለሁ። በማርቆስ ወንጌል ምዕራፍ 6 13 ላይ ዘይት እየቀቡ ብዙ ድዌዎችንም ፈወሷቸው ይላል። ብዙ ድዌዎችንም፣ ድዌ ማለት ገንዘብ የማይችለው የሰው እውቀት የማይችለው የሰው ኃይል የማይችለው በሽታ ነው። ከተያዛችሁበት ነገር ሁሉ በኢየሱስም ተፈወሱ። ከማንኛውም ነገራችሁ ነፃ ውጡ። ቃል አወጣው፣ ነፃ ውጡ። ተናገርኩ፣ ነፃ ውጡ።
ሄሮድስም መጥምቁ ዮሐንስ ከሙታን ተነስተ በርሱ ኃይል ያደርጋል። በዚህ ዘይት ምክንያት በሕይወታችሁ ኃይል ይደረግ። ስትቀቡ ሞገስ ስም ያለው የሌለው የህመም ጉልበት ከላችሁ ይነቀል። በሮቻችሁ የተከፈተው ኃይል ያገኛችሁ ለእግዚአብሔር የክብሩ የምስጋና ምክንያት ሁሉ። እወዳችኋለሁ። በማስቀምጥላችሁ ስልክ ቁጥር በመደወል ከኔ ጋር ኮንታክት በማድረግ ሌላም የኔ ስልክ ቢዚ እንኳን ቢሆን አሁን በሚቀመጠው እኛ ጋር ባሉ አገልጋዮች በሚቀመጥላችሁ ስልክ ቁጥር በመደወል ተራ ወይም ደግሞ በመጠበቅ ከኔ ጋር ያገናኙዋችሁ አብረን መጸለይ እንደምንችል በጌታ ፍቅር አሳስባችኋለሁ። ጸጋውም ሰላሙም ይብዛላችሁ። እወዳችኋለሁ። ለክብሩ የምስጋና ምክንያት ትሆናላችሁ። ሻሎም ሻሎም። ጋድ ብለስ ዩ አሜን።